ስሜ በጣም ለማመስገን ነው። ዘፋኛ ጌት እንደምታ ታያቀም ለምን ድምጽ የለኝም? አመሰግናለሁ። በዚህ ዘርፍ ታጫችሁ ሁላችሁም እንኳን ደስ ያላችሁ። የመጀመሪያው እርምጃ መታጨት ስለሆነ እንኳን ደስ ያላችሁ ሁላችሁም። እንዳሸናፊ ነው የሚቆጥረው። ለጊዜው ግን የተወዳደራችሁትን የምን ተስፋ የተጣለባት ተዋናይት ቪዲዮ እንመልከት። የአመቱ የጉማምን ተስፋ የተጣለባት ተዋናይት ማክቤል ሄኖክ ሞያ። ማድረግ የሚችል እግዚአብሔርን አመሰግናለሁ። በዚህ ደስታይ ላይ ክብር ሰጣይ ለዚህ ደስታ ስላቆመች ልጄን ማክቤል ህፃና ለቤቶች ድራማ ማኩን ለዚህ ደረጃ ላበቃልኝ ለአርቲስት ጥላሁን ቡክሳ ለአርቲስት ይመስገን ትልቅ ክብር አለኝ እና የሞኙ አራዳ ልጅ ቁጥር 4 ማብዬ ፈልጎ ለዚህ ክብር ስላበቃልኝ ብሩክ ታምሩ። እግዚአብሔር ሲልከው ተወደደ ብሎ ሳይሆን አይቀርም። ቀጥሎ የምጋብዝላችሁ የጥበብ ባለሙያም እንዲሁ ነው። በታላላቆቹም በእኩዮቹም በታናናሾቹም ዘንድ በጣም የተወደደ እና ልዩ ክብር የተሰጠው ይሁንና ታዲያ በሥራውም ቢሆን ምንም የማይወጣለት አንበሳ ባለሙያ ነው። ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪውን ወስዷል። ከ20 በላይ ቲያትሮች ላይ ተውኗል። በርካታ የሬዲዮና የቴሌቪዥን ድራማዎችን እንዲሁም መጽሐፍት ትረካዎችን ሰርቷል። ከስክሪን ፊልሞች ውሳኔ፣ ውበትን ፍለጋ፣ አንድ ጀግና፣ የእግዜር ድልድይን ይጠቅሷል። እንግዲያው እግዜር ይወደዋል ብያለሁ ማለት ነው። የእግዜር ጣትን ደግሞ ጽፏል። እግዚአብሔር ጣትን መሳል በድርሰት ታላቁ ሩጫ የተባለ ደግሞ በድርሰትና ዝግጅት ሚራዥ የተባለ ልዩ ጥናታዊ ስራም በድርሰት ሰርቷል። አምና በተካሄደው ጉማ በምርጥ ረዳት ተዋናይ ዘርፍ አሸናፊ ነበር። ስራው የሚያምርለት መቼ ደግሞ አዲስ ስራ ሰርቶ ባየነው እየተባለ የሚናፈቅ ምርጥ ተዋናይ ነው። ክብራትና ክብራን ደረጀ ደመቀ ይባላል። ብዙ ነገር ያወቁበት ብዙ ነገር ያየሁበት ከብዙ
ብዙ ሰዎች ጋር የተገናኘሁበት ይህን መድረክ የተለየሁት 2003 ዓ.ም እንደ ጌ እና ታውኔቱ የተሰኙ ታውኔቶችን በህመም ምክንያት ያቆሙት ያኔ ነው። ዛሬ ደህና ሆኜ እግሬን እንደፈለግኩ ያ በፊታችሁ እንድቆም ፈቃዱ ነው የቅዱሳን አባቶች አምላክ። ሁሌም የምትታገሰኝና ተስፋ ብቻ ለምትሆኝ ወደዋ ባለቤቴ ነው። ለእናቴ አመሰግናለሁ። ይቅርታ ጊዜያቸው ስመሰልኩ። አሁን የምርጥ ተስፋ የተጣለበት ወንድ ተዋናይ እጩ ቪዲዮ እንመልከት። የሚቀየመኝ ብላ ይመስለኛል። ጂ ግሩሜ በጣም አበረታች ነበር።